የደዋ ብሎግ በሸገር ይላል አባቴ። ሸገር ተከስተናል። ሞዌልከም አዲስ አበባ መጣሁልሽ። ዛሬ እንፈታም ሳይሽ ነው ሙለው አልኩና ከቤታችን ወጣን። እንትና በሻ ምቀኛ ይሄን ቤት ከየት አመጣ ይላል አባቴ። ዘመናውን መልፋት ቀረ። ሳር ቤት በመጣው አፕሊኬሽን አፕ ስቶሪ ላይ ጠቃርኩና የፈለግኩትን ከኮሚሽን ነፃ ከደላላ ነፃ ከእነሱ ገዛሁና የሚገርም ግቢ ጸዳ ባለ ሁኔታ ደውሎ ደርጋችሁ ተጠቀሙ እንደ ማረንጻንጻኝ ነው አጀብ። ከዛ በኋላ መሬድ ውስጥ ገባን። ሬድ ወገብን ጠይቅ ተግሼ ነበር፣ ግን ያየሁትን ሳትጠይቁኝ ዱባይ ያለሁን ይመስለኝ። እኔ ከክፍለ ሀገር ወጥቼ አላውቅም። የገባንበት ቤት አቤት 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 ይዞኝ የሄደው ቤት ውስጥ ከገባም በኋላ ሀረግ ሬሳ አይሳየኝም እንዴ? ኧረ ወደዛ ሄደን ያረግ ሬሳ አምሮታል። እኛ ሀገር ዛ እያየሁት የመጣሁት መስሎኝ ስለው ከጀርባ ዞር ስል ሌላ ታሪክ። ከዛ ልብስ ልቀይር ወደ በልካ ሄድኩኝ። ከዛ መገናኛ ገነት ኮሚሽን ሁለተኛ ፎቅ ቁጥር 211 በጣም የሚገራርሙ የሀገር ውስጥ ምርቶች፣ በጣም የሚገርሙ ሱሪዎች፣ ቲሸርቶች፣ ሸሚዞች ማግኘት ትችላላችሁ። አንዴ ስትገዙ የደንበኞች ትኬት ይሰጣችኋል። ቀጣይ ስትሄዱ በነፃ በሉት የምትወስዱት ሁሎችም ምርጫችኋል። ከዛ የሸገድን ጉድ እያየሁ አቤት መስታወት መስታወት ህንፃ እንደሆን እንደ ፋራ ሳንጋጥ ሳንጋጥ አንገት ሊሰበር ምንም አልቀረ ተፈጥሮ እያደንኩ የሸገድን ከዛ በህንፃ ተቀምጦ ጓደኛዬ ጋር አልተጠፋፈንም። አሁንም ብቻ ሀገር ይመልሰኝ እያልኩኝ ወደ ፈጣሪ ሳወራ ጀለስ ካጠገቢ ከቻለን አባንተ ወደዛ የት ሄደህ ነው በእናትህ እኔንም እዛ ታስገቢ። ከዛ ስራዎችን ላሳይሽ ብሎ ቀጥታ ወደ ስቱዲዮ ይዘኝ ከዛ ትንሽ ዘፈን እየሰማ እንደነበረ ተነሳብኝ። ዘፈን ዘፈን አለኝ አልኩኝና ተነሳሁኝና ጀለስ እኔማ እንደ ሌሎች ቲክቶከር ሳልዘፍን አልቀርም አልኩና አባቴ ያዝ እንግዲህ ቤት ስጠኝ ቤት ስጠኝ ላሳይህ አልኩት። ከዛ ግባለት አቡ ምልሽ ይህ መዝናኛው አሪፍ ነው። በጣም አሪፍ ነው። የሚገርም ነው። እንዴት ነው አየሩ? መታወቂያ ምናምን አይጠይቁም እዛ አካባቢ? አረ እዚህ ፖሊስ ምናምን የሚባል ነገር የለም። አረ እባክሽ ሽራ ነው። አዎ አረ ሁሉ ሰላም ነው። አንቺ በቃ ያለሽ ነው ውጭም ራስ ያለሽ ነው ውጭም ማለት አንድ ሽሮ እዛ በልቼ 500 ብር አሉኝና በእግሬ የሚሄጅ የለም የታክሲ አለ እና ምን ታደርገኝ ታዲያ? እንዳለ ኮላሽ ያለህ ነው ታ ያለህ ነው ታልኩ አይደል? አንተ ጥና የምልክስክስ ማን ነው ማለቅ መሰለህ? እንዳት የት ነው ታቆጣለ እንዴ? ቲክቶክ ላይ አምሰራ ልጅ አይደል ብራዘር? አማኑ ታውቂኛለሽ እንዴ? እንዴ ቀላል አቃለ ሊሆን ምን ነበር? በላሁን ሳለፈልፍ ያለህ ነው ያለ ነው ማላቀ መሰል አንጥና ጋር ያረ ችግር የለም አጣለ እቺ ነበር ያለች ፎቶ እነሳ ፎቶ እነሳ አረነች ንኝ ነበር ይልባክ አጋሸዋ ምንድን ነው ፍቃድ አዲስ ነው እዚህ አቃቢ ነው። አረ ገና ነው ከደሴ መጥቼ ነው እና እዚህ ቲክቶክ ነገር እየሰራው ጓደኛ ጋር መጥቼ እዚህ ሰፈር። አይ ፊትህ ምንም ደስ አይልም። ያንተም እኮ ደስ አይልም። ደግሞ አፉን ይከፍታል። መታወቂያ ወጣ አንተን ነው። አረ ጋሽዋ መታወቂያ የለኝም። አረ ገና አዲስ ነኝ። ጭራሽ መታወቂያ ሳትይዝ ነው የምትንቀሳቀሰው? አረ አወጣለሁ እኮ በቅርብ። ገና አዲስ ነው። ትናንት ነው የመጣሁት ጋሽዋ። ምን ማለት ነው እስካሁን ሳትይዝ እንድትንቀሳቀሰው? ከዛ የሰውየ ሁኔታ ስራ አስፈራኝ። ጉርድ ፎቶ ለመነሳት ወደ ወዛየውን ፎቶግራፍ ቤት እየተክለፈለኩ ይገባው። ከዛ ጉርድ ፎቶ አንሱ ብዬ ቀውጥ ሳርገው አረኛ የምንሰራው የሰርክ ፓኬጅ ነው ብለው ሙሽሮች የመስክና ስቱዲዮ ፎቶ፣ የፀጉር ሜካፕ፣ ሱፍና ቪሎ እንዲሁም የተሟላ የውበት ሳሎን በ15,000 ብር ጀምሮ በጣም ቅናሽ የተደረግባቸው ፓኬጅ አሉ ብለው ሸኙኝ። አተ የለኝም በቃ መታወቂያ የለኝም። ማራ የለኝም በቃ ጌቴ ላምጣ። ትላንት ላምጣ ብለህ አይደል እንደ ሄድኩ አምጣ ብለህ ሮጠ በዘብድ በእግር መታኝ። ከዛ ሂጅ ፎቶ አንሱ ጉርድ ፎቶ ለመታወቂያ ነው ስላችሁ እዚህ ጉርድ ፎቶ የለም የሙሽራ ቪሉ ምናምን ነው የምንሰራው አሉኝ። ከዛ እኔማ አየሁኝና በቃ ልበሱት ብያቸው ሄድኩኝ። በቃ አንድ ሶስት ቀን ስጠኝ ካልሆነ ይኬድላል በቃ ሁለተኛ አልመጣም በዚህ መንገድ ይሁን ደግሞ ይለፈልፋል ወይ እኔ ፕሪሚየር ሊግ እንዴ ነሽ አንቺ የኔ አዲስ ፈራሚ ጎል ሲያገባ ፊት እ በቃ ታውቂያለሽ ደግሞ ልቤ እንደ መስመር ዳኛ አንቺን እየተከተለ ተበጥብጫሉ። አንቺ የኔ እየሸወደ ፊት አንቺ እኮ ማለት ለኔ ጭማሪ ደቂቃ ላይ የተገኘች ፔናልቲ ማለት ነሽ። ታዲያ መቼ ነው አግኝቼሽ ትጥቅ ማሟላልሽ? ምን ኦሪጂናል ትጥቅ አለ? አረ በቃ አሁኑኑ ግቢ ቴሌግራም ላይ ልላክልሽ ኦሪጂናል ታኩሬዋ። አረ አንቺ ብንሄድ ይሻላል። አልሆነም የኛ ነገር። እንዴት ብራዘር? አረላሽ አንድን ፓርክ በእናትህ አንበሳ ልጎብኝ ገብቼ ተጎብኝቼብኝ ምጣ። እንዴት ጎበኝ ነው የምልህ እኮ። እንዴት ምንድን ነው አንቺ? እኔ የሆኑ ሀበሻ ናቸው እኮ ከዛ መጡ። እሺ ከዛ በቃ ሀይ ምናምን አሉኝ። ሀይ አልኳቸው። ከዛ በቃ እኔ 84 ብሄር ብሄረሰብ እንዳለ ነው የማውቀው እኔ ኢትዮጵያ ውስጥ። እሺ እኔ ጣሊያንኛ ይሁን ቻይንኛ ይሁን ኮሪያኛ ይሁን እኔ ምን አይነት ቋንቋ እንደሆነ አላውቅም።
በቃ እንደ አደንዛጭ እጽ ነው ወደ ሰውነት የገባው ወዲያው ነው ፌንተን ይብላው ትብራስ ወይኔ ወንድሜ ነው ወይኔ በሌላ ቋንቋ አድ ነበር አረ ወይኔ ነይ ቻለቅ ምንድነው ግን ሚስተሩ አይ ብራዘር ወጭ ነው ተመሮ ነው ወጭ አዎ አሃ የባለ ስልጣን ልጅ ናችሁ ማለት ነው አረ እንደዛ አይደለም ብራዘር እንዴ አሁን ሙጭ ምን የባለ ስልጣን ልጅ መሆን አያስፈልግም እና ታዲያ በምን መሄድ መማር እንችላለን ታዲያ ሆራይዘን ኢዱኬሽናል ኮንሰልታንሲ ወደ ጣሊያንና ቻይና ሙሉ ስኮላርሺፕ ወደ አሜሪካና ካናዳ ደግሞ በግማሽ ስኮላርሺፕ ያለምንም ቅድመ ክፍያ ለአንድ ወር የሚቆይ ዲስካውንት አዘጋጅቶላችኋል ወደ ቻይና መሄድ ለምትፈልጉ ደሚቻችን ፕሮሰስ በአንድ ሳምንት ከ100% አስተማማኝ ቪዛ ጋር የምንጨርስ መሆኑን እናሳውቃለን ስልክ ቁጥራቸውና አድራሻቸውን ስክሪን ላይ አስቀምጨላችኋለሁ ታኩል ኮይኖ ብሎ ለሄደ ሰው ልዩ ቅናሽ አዘጋጅቶላችኋል ይመቻችሁ